ሬት ኢኩዌሽን እና ሬት ላው የሚለውን ነው በዚህ ቶፒክ ላይ የምናየው። ኦርደር ኦፍ ሪያክሽን ኤንድ ሬት ኮንስታንት የሚል ኮንሰፕት አለ። ኦርደር ኦፍ ሪያክሽን ምንድን ነው? ሬት ኮንስታንት ራሱ ምንድን ነው የሚለውን በስፋት እናያለን እዚህ ጋር። ዘ ሬት ላው ኦር ሬት ኢኩዌሽን ፎር ኤ ኬሚካል ሪያክሽን ኢዝ አን ኢኩዌሽን ዊች ሊንክስ ዘ ሪአክሽን ሬት ዊዝ ዘ ኮንሰንትሬሽን ኦር pressure of reactants and certain constant parameters. ይሄ ሬት ላው የምንለው ወይም ሬት ኢኩዌሽን የምንለው ምንድነው የሚያደርገው? የኬሚካል ሪአክሽኑ ሲካሄድ ፍጥነት አለ ወይም ሪአክሽን ሬት አለ፣ በምን ያህል ሬት እየተካሄደ ነው የሚለውን ያንን ሬት ከምን ጋር ነው የሚያገናኘው? ከኮንሰንትሬሽን ጋር። እዛ ጋር ያሉት ሪአክታንቶች አሉ፣ ከሪአክታንቶቹ ኮንሰንትሬሽን ጋር ወይም ከሪአክታንቶቹ ፕሬዠር ጋር የሚያገናኝ አገናኝቶ የሚያወራልን ነገር ምን ይባላል? ሬት ላው ወይም ሬት ኢኩዌሽን ይባላል። ለምሳሌ እዚህ ጋር ሲምፕል የሆነ ሪአክሽን አለን። ሪአክሽኑ ኤ ቱ ቢ ነው። ያ ማለት ኤ እንደ ሪአክታንት ሲሆን ቢ ደግሞ እንደ ፕሮዳክት ነው። ሪአክታንት ኤ ምንን ሰጠ? ፕሮዳክት ቢን ሰጠን። በዚህ ላይ ሬት ላው ወይም ሬት ኢኩዌሽን ለዚህ ሪአክሽን ኤ ቱ ቢ ሪአክታንቱ ኤ ነው፣ ፕሮዳክቱ ሪአክታንቱ ኤ ነው፣ ፕሮዳክቱ ደግሞ ቢ ነው። ሬት ኢኩዌሽን የሚሆነው ምንድን ነው? ሬት ኢዝ ፕሮፖርሽናል ቱ ኤ ዘ ፓወር ኦፍ ኤክስ። ኤ ምንድን ነው? ኮንሰንትሬሽን ኦፍ ኤ ነው። ስለዚህ ሬት ኢኳል ቱ ኮንሰንትሬሽን ኦፍ ኤ ዘ ፓወር ኦፍ ኤክስ። ኤክስ ምናችን ነው? ኦርደር ኦፍ ሪያክሽን ነው። ኬ የምንለው ያው ዘ ሬት ኮንስታንት ኦፍ ሪያክሽን፣ የሪያክሽኑ ሬት ኮንስታንት ኮንስታንት የሆነ ቁጥር ሲሆን፣ ኤክስ ደግሞ እዚህ ጋር እዚህ ኮንሰንትሬሽን ኦፍ ኤ ላይ የምናየው ኤክስ ኦርደር ኦፍ ዘ ሪአክሽን ነው። ያው ይሄ ኮንሰንትሬሽን ኦፍ ኤ ማለት ደግሞ የኤ ኮንሰንትሬሽን ነው። የሪአክታንት ሳይዱን ወስዶ ነው የሚያወራለን። እና ኖት ዛት ኤክስ ኢዝ ኖት ስቶኪዮሜትሪክ ኮኤፊሽንት ኢን ዘ ባላንስድ ኢኩዌሽን። ልብ ማለት ያለባቸው እዚህ ጋር ኤክስ እዚህ ላይ ያለችው ፓወር ኤክስ የመጣችው የኤ ኮኤፊሽንት አይደለችም። ያው የሆነ ባላንስድ የሆነ ኢኩዌሽን ኮኤፊሽንት ይኖረዋል። ያ ስቶኪዮሜትሪክ ኮኤፊሽንት አይደለችም ኤክስ። እና የምትገኘው ኤክስን እንዴት ነው የምናገኛት? ኤክስፐሪመንታሊ ነው ዲተርማይን የምትደረገው ኤክስ። ስለሱ በኋላ በስፋት እናያለን። ዘ ኦርደር ኦፍ ሪአክሽን ኢዝ ዘ ፓወር ቱ ዊች ሪአክታንትስ ኮንሰንትሬሽን ኢዝ ሬዝድ። ኦርደር ኦፍ ሪአክሽን የምንለው ሪአክታንቱ እዚህ ጋር ኤ ቱ ቢ ላይ ሪአክታንቱ ኤ ነው። የሪአክታንቱ ኮንሰንትሬሽን ሬዝድ የሆነበት ፓወር ነው ኤክስ የምንለው፣ ወይም ኦርደር ኦፍ ሪአክሽን የምንለው። ኦርደር ኦፍ ሪአክሽን የምንለው ዘ ፓወር ቱ ዊች ሪአክታንትስ የሪአክታንቱ ኮንሰንትሬሽን ሬዝድ የሚሆንበት ወይም የሪአክታንት ኮንሰንትሬሽን ፓወሩ ነው ወይም ኤክስፖነንቱ ነው ምን የምንለው? ኦርደር ኦፍ ሪአክሽን የምንለው። እና ፎር ሪአክሽንስ ኢንቮልቪንግ ሞር ዛን ዋን ሪአክታንት the order of reaction is the sum of the powers to which all concentrations are raised in the rate law expression. አሁን ከላይ ያለነው እዚህ ጋር ያየነው ኤግዛምፕል ምንድነው? ሪአክታንት አንድ ነው ያለው፣ ፕሮዳክትም አንድ ነው ያለው። ሪአክታንት አንድ ሲሆን ሬት ላው ወይም ሬት ኢኩዌሽን ሬት ኢኳል ቱ ኬ ታይም ኮንሰንትሬሽን ኦፍ ኤ ዘ ፓወር ኦፍ ኤክስ እንደሚሆን አይተናል። ሪአክታንቱ ከአንድ በላይ ሲሆንስ? እንደዚህ አሁን እዚህ ጋር ሁለት ሪአክታንቶች አሉ። ሪአክታንቱ ከአንድ በላይ ሲሆን አጠቃላይ እዛ ጋር ያለው ሬት ወይም አጠቃላይ ኦርደር ኦፍ ሪአክሽን የሪአክሽኑ የዚህ የሪአክሽኑ አጠቃላይ ኦርደር ምንድን ነው የሚሆነው? የእያንዳንዱ ሪአክታንት ምናቸው ተወስዶ? ኦርደራቸው ተወስዶ ይደመራል። የእያንዳንዱ ሪአክታንት ኦርደር ድምር ወይም የሁሉም ሪአክታንት ኦርደር ድምር ነው ምንን የሚሰጠን? የሪአክሽኑን ኦርደር የሚሰጠን። ለምሳሌ እዚህ ጋር ይሄ ኢኩዌሽን ካለን ወይም እዚህ ጋር የምናየው ኬሚካል ሪአክሽን ካለን የእሱ ሬት ኢኩዌሽን የሚሆነው ምንድን ነው? አር ኢኳል ቱ ኬ ታይምስ፣ ያው ኬ ኮንስታንት ነው። መጀመሪያ ማን አለ? ሪአክታንት ኤ አለ እዚህ ጋር። ስለዚህ ሬቱ ምን ይሆናል? ኬ ታይምስ መጀመሪያ የመጀመሪያውን ሪአክታንት ኤን እንወስዳለን። ኤ ዘ ፓወር ኦፍ ኦርደሩ ኤክስ ብንል የኤን ከዛ እንደገና concentration of b b ስላለን ሌላ ሪአክታንት the power of y x ምንድነው? x order እና እዚህ ደግሞ b
واي اوردر وايز اوردر يبارال ايه ايه رياكتانتي اكس اوردر سيبال رياكتانت بي دمو واي اوردر ياو اكس نا واي انديت نو مناغنيو اكسبيرمنتالي سارتر نو مناغنيو لب بلو ازيغا باوراچو اكس نا واي ميونت ويم اوردراچو من ادلم ازيغا يالو ستويكيومتريك كوفيشنتاچو ادلم مي رياكتانتوچو كوفيشنت ادلم ازي باور يمناراغو نغير كن اكسبيرمنتالي ديترماين يمناراغو نو سو سلازي ريت ايكويشن اندزي كاند بلاي من سيون ከአንድ በላይ ሪአክታንት ሲኖር ምንድነው ምንለው ስንተኛ ኦርደር ነው ወይ የሪአክሽኑን ኦርደር ለማወቅ አሁን የዚ ሪአክሽን ኦርደር ምንድነው x + y ኦርደር ነው የምንለው የx + y ኦርደር ወይ የሁለቱም ድምር ነው የሚሆነው እና ይሄ ሪአክታንቴ x ኦርደር ሲሆን ሪአክታንት b ደግሞ y ኦርደር በማለት ማውራት እንችላለን እና x ኦርደር in a እዚህ ጋር እንደምናየው a x order ሲሆን y order in b እና x + y ደግሞ order overall አጠቃላይ የሪአክሽኑ overall order x + y ነው የሚሆነው እዚህ ጋር በድጋሚ ኖት የሚለው ምንድነው the order of the reaction is not necessarily the same as the stoichiometric coefficient in the balanced equation for the reaction ልብ በሉ የሪአክታንቶቹ ስቶኪዮሜትሪክ ኮፊሽንት ወይም ኮፊሽንታቸው አይደለም ኦርደር ኦፍ ሪአክሽን የምንለው ከነሱ ጋር ተመሳሳይ ሊሆን ይችላል ግን የግድ እነሱ ናቸው ማለት አይደለም ተሰርቶ ነው የሚገኘው ኤክስፐሪመንታሊ ዘ ቫልዩ ኦፍ ዘ ሬት ኮንስታንት ኬ ዲፔንድስ ኦን ኮንዲሽን such as ቴምፕሬቸር ኮንሰንትሬሽን አሁን የኬ ቫልዩ ይሄ ኮንስታንት የምንለው ከፊት ያለው ኬ አለ አይደል እሱ ምን ላይ ነው ዲፔንድ የሚሆነው አሁን ሪአክሽኑ ሲካሄድ ኬሚካል ሪአክሽኑ ሲካሄድ ቴምፕሬቸር ይኖራል የቴምፕሬቸር ሎ ኮንሰንትሬሽን ይኖራል የሪአክታንቶች እና ሰርፌስ ኤሪያ ይኖራል የሚይዙበት እነዛ ሪአክታንቶች ኦፍ ኤንድ ላይት ኢሪዲሽን እና እነዚህ ላይ ምን ይሆነ ነው ዲፔንድ ይሆነ ነው ወይም እነዚህ ላይ ጥገኛ ይሆነ ነው ይሄ ኬ የምንለው ለምሳሌ እዚህ ጋር የሆነ ሪአክሽን አለ ሪአክሽን ኢኩዌሽን ሬት ኢኩዌሽን አለ r = k times concentration of a the power of 2 b power ካለ ጻፈ the power of 1 ነው ስለዚህ ይሄን ምን ብለን ማውራት እንችላለን the reaction with the rate equation given is ከላይ የተሰጠ ምንድነው second order in a በa ምንድነው second order ነው ለምን a ላይ ያለው power 2 ስለሆነ ቁጥሩ second order እንላለን and first order in b b ላይ ያለው power ስንት ነው 1 ነው ስለዚህ በb ላይ ምንድነው ፈርስት ኦርደር ነው ይሄኛው ሪአክሽን እና ኦቨርኦል ሪአክሽን የሚሆነው ምንድነው ሪአክታንቱ ላይ ያለው ወይም ይሄ ያንዳንድ ኦርደሮች ድምር እዚህ ጋር ሁለት ሰከንድ ኦርደር አለ እዚህ ፈርስት ኦርደር አለ 2 + 1 ስንት ነው የሚሆነው 3 ይሄ ኦቨርኦል የኬሚካል ሪአክሽኑ ኦቨርኦል ኦርደር ነው ስለዚህ ምን ይሆናል ሰርድ ኦርደር እንላለን ይሄ 2 + 1 ሰርድ ኦርደር ነው ምኑ አጠቃላይ ኦቨርኦል reaction ስለዚህ because the sum of የ a እና የ b ኤክስፖነንታቸው sum 3 ስለሰጠን ስለዚህ እዚህ ጋር rate equation አለን እዚህ ጋር overall reaction order አገኘው ከተባላችሁ እዚህ ጋር rate equationው ላይ ያሉትን የእያንዳንዱን ያጠቃላይ ሪአክታንቶችን overall sum ነው የምትወስዱት እዚህ ጋር አሁን order 0 ነው a ስለዚህ overall reactionው 0 ነው overall reaction orderው እዚህ ጋር የ ፓወር 1 ነው ስለዚህ ኦቨርኦልም ፈርስት ነው የሚሆነው እዚህ ጋርም ሰከንድ ነው የኤ እንትኑ የኤ ኦርደር ሰከንድ ነው አጠቃላይም ያለው ሪአክታንት ኤ ብቻ ስለሆነ ሰከንድ ይሆናል እዚህ ጋር ኤ እና ቢ አሉ ኤ ላይ ፈርስት ኦርደር ነው ቢ ላይም ፈርስት ኦርደር ነው ፓወራቸው አንድ አንድ ስለሆነ ስለዚህ አጠቃላይው ምንድነው የሚሆነው 1 ሲደመር 1 ስንት ሰከንድ ኦርደር ነው የሚሆነው ኦቨርኦል ሪአክሽኑ እዚህ ጋር ስታዩት a ላይ ሰርድ ኦርደር ነው ስለዚህ እዚህም ኦቨርኦል ሰርድ ነው እዚህ ጋር ስታዩ a ላይ ሰከንድ ነው ፕላስ b ላይ ፈርስት ነው ስለዚህ ኦቨርኦል የሚሆነው የሁለቱም ድምር ሰርድ ይሆናል እዚህ ጋር ሶስት ሪአክታንቶች አሉ a ላይ ፈርስት ነው b ላይም ፈርስት ነው c ላይም ፈርስት ነው ስለዚህ የሶስቱም ድምር ሰርድ ኦቨርኦል ኦርደር ሪአክሽኑ ሰርድ ይሆናል እዚህ ጋር a ላይ 3 ኦቨር 2 ነው ፕላስ b ላይ ፈርስት ኦርደር ነው 3 ኦቨር 2 ላይ 1 ስንደምር 2 አለን ከታች 2 2 1 ጊዜ 3 ፕላስ 2 5 ኦቨር 2 ስለዚህ 5 ኦቨር 2 ኦርደር ነው የሚሆነው
ziga example lay the rate equation for the oxidation of sulfur dioxide to sulfur trioxide in excess oxygen. Oxidation sikahet rate equation mindinno yezi reaction yezi chemical reaction rate equationu ziga ihin bemimasel malku tesettonal. ስለዚህ በዚህ እንደምናየው rate equation ላይ what is the order of the reaction with respect to each substance in the rate equation. በrate equationu ላይ እያንዳንዱ substance ማለት እዚህ ጋር sulfur dioxide አለ እዚህ sulfur trioxide አለ orderቸው ስንት ነው? sulfur dioxide ላይ powerው ስንት ነው? powerው ካልተጻፈ አንድ ነው። ስለዚህ first order ነው sulfur dioxide ላይ sulfur trioxide ደግሞ ስንተኛው order ነው? negative half order ነው sulfur trioxide. Be like what happens to the rate of reaction as sulfur trioxide increases. ይሄንን ስንጽፈው በሌላ አጻጻፍ ማለት ነው rate equal to k times sulfur dioxide concentration አለ እዚህ ጋር sulfur trioxide power of negative 1 over 2 ማለት ምን ማለት መሰላችሁ? የሆነ ቁጥር x is a power of negative 2 ማለት ለምሳሌ ምን ማለት ነው? 1 over x square ከማለት ጋር እኩል ነው። ታች ባሉት ክላሶች እንደምታውቁት m the power of negative 1 over 2 ከተባላችሁ ምን ማለት ነው? ኔጌቲቭ 1 over ታደርጋለች። 1 over m the power of 1 over 2 ከማለት ጋር ተመሳሳይ ነው። ስለዚህ እዚህ ጋር sulfur trioxide the power of negative 1 over 2 ማለት 1 over sulfur trioxide the power of positive 1 over 2 ከማለት ጋር ተመሳሳይ ነው። ስለዚህ ይሄን ስናባዛ የሬት ፎርሙላ ምን ይሆናል? ሬት equal to k time SO2 time 1 ምን ይሆናል? ከላይ k time sulfur dioxide over ከታች sulfur trioxide concentration the power of 1 over 2 ከማለት ጋር ይመሳሰላል። ስለዚህ በዚህ ጊዜ ማቴማቲካሊ ስናስብ የሰልፈር ትራይኦክሳይድን ምን ስንጨምር ቁጥር ስንጨምር ወይም ኮንሰንትሬሽን ስንጨምር እዚህ ጋር ያለው ኮንሰንትሬሽን ሰልፈር ትራይኦክሳይድ ሲጨምር ሬቱ ምን ይሆናል? ይቀንሳል። ለምን? እዚህ ጋር ሰልፈር ትራይኦክሳይድ ኦቨር ስለሆነ ከታች ስለሆነ እየጨመረ በሄደ ቁጥር ይሄኛው አጠቃላይ ሬቱ ወይም አጠቃላይ ቁጥሩ እየቀነሰ ነው የሚሄደው። ስለዚህ as the concentration of sulfur trioxide increases the rate decreases ወይም the rate of the reaction የሪአክሽኑ ሬት አጠቃላይ ሬቱ አሩ ይቀንሳል ምክንያቱም ኦቨር ስለሆነ sulfur trioxide። ለምሳሌ ኢኒሻሊ የሆነ concentration a የሚባል concentration አለን ብንል እና የዚህ የa የሚባል concentration order የምንበል ኦርደሩ 0 ቢሆን ሬቱ የሬቱ reaction equation ምንድነው ወይም rate equation ምንድነው የሚሆነው? r equal to k times a the power of 0 ነው የሚሆነው። ስለዚህ n ወይም concentration of n change ብናደርግ ሬቱ ይቀየራል እንዴ? አይቀየርም። ምክንያቱም a the power of 0 ማለት ሁልጊዜ ተመሳሳይ ነው፣ አንድ ነው። ለምሳሌ n concentration of n double አደረግነው እንበል ወይም twice አደረግነው twice of concentration of a አደረግን ስናደርግ ሬቱ ምን ይሆናል? rate equal to k time a ቦታ ማንን እንተካኑ 2 times n እንተካኑ ያለው። ስለዚህ ኦርደሩ ምንድነው? the power of 0። ስለዚህ ኦርደሩ 0 ስለሆነ እዚህ ጋር ያለውን ደብል ብናረግም ትሪፕል ብናረግም ማንኛውም ቁጥር the power of 0 ስንት ነው? 1 ነው። ስለዚህ አንድ ታይም k ከk ጋር ነው እኩል የሚሆነው። ሬቱ ምን አይሆንም? አይቀየርም፣ ተመሳሳይ ነው፣ እንደ ድሮ ነው የሚሆነው። ምን ከሆነ ኦርደሩ 0 ከሆነ ኮንሰንትሬሽኑን ደብል ብናረግም ትሪፕል ብናረግም አራት እጥፍ ብናረግም የሬቱ ዋጋ ምንድነው? ተመሳሳይ ነው፣ አይቀየርም። ነገር ግን አሁን ኦርደሩ 1 ቢሆን ብለን ደግሞ እናስብ። ኦርደሩ 1 ሲሆን የሬት ኢኩዌሽኑ ምንድን ነው የሚሆነው? r equal to k times ያለን ኮንሰንትሬሽን ያደል a the power of ስንት? 1 ነው የሚሆነው። ስለዚህ አሁን ኮንሰንትሬሽን ኦፍ n ደብል ብናረገው 2 times a ብናረገው ምን ይፈጠራል? ሬቱ ምን ይሆናል? እዚህ ጋር ያለው r equal to k times እዚህ ጋር ኮንሰንትሬሽን ኦፍ a ቦታ 2a ብናረገው 2a
the power of ስንት ነው 1 ነው 2a the power of 1 ተመልሶ 2a ነው አይደል የሚሆነው ስለዚህ r equal to 2 ወደፊት ሲል 2 times k concentration of a ምን ሆነ ሬቱ መጀመሪያ k times a የነበረው ወደ ስንት አደገ ወደ 2 times k times a ምን ሁለት እጥፍ ሆነ ምን ስናደርገው concentration-ን በሁለት እጥፍ ስናሳድገው ኦርደሩ ስንት ሲሆን ነው ይሄ ኦርደሩ 1 ሲሆን concentration-ን በሁለት እጥፍ ስናሳድግ ሁለት እጥፍ ሆነ concentration-ን እዚህ ጋር ሁለት ያለውን በሶስት እጥፍ ብናሳድግ እዚህ ጋር ስንት ነው የሚሆነው 3 times k times concentration of a ሬቱ ምንድነው የሚሆነው 3 እጥፍ በአራት ብናሳድግ አራት እጥፍ ለምንድነው ፓወሩ 1 ስለሆነ ነው 3 the power of 1 3 to the power of 1 2 የዛን የፓወሩን ያህል ነው የሚሄደው እሺ አሁን ደግሞ ኦርደሩ የሪአክሽን ኦርደር 2 ነው ብለን ብናስብ ሬቱ ምንድነው የሚሆነው ፎርሙላ ሬት ኢኳል ቱ k times concentration of a the power of 2 አሁን ኮንሰንትሬሽኑ ስንቀየር ሬቱ ምን ይሆናል አሁን ኮንሰንትሬሽን ኦፍ a ደብል ብናደርገው 2 times concentration of a ቢሆን ሬቱ ስንት ነው የሚሆነው ምንድነው የሚሆነው እዚህ ጋር ስንተካው k times concentration of a 2 times ያርገናልላ 2 times a square ይሆናል ይሄ ደግሞ ምን ይሆናል r equal to k times 2 square አራት ነው a square ያው a square ነው ስለዚህ ምን ሆነ r equal to 4 ነው ወደፊት እናመጣ 4 ጊዜ k ይሄ አስኪር መጀመሪያ ሬቱ ምን ነበር ሬቱ k time a the power of 2 ነበር ግን ኮንሰንትሬሽኑን ሁለት እጥፍ ስናደርግ ወይ ኮንሰንትሬሽኑን ደብል ስናደርግ ሬቱ ስንት እጥፍ ሆነ 4 እጥፍ ሆነ ምን ሆነ ኳድራፕል ሆነ ኮንሰንትሬሽን ኦፍ 3 ብናደርግ ምንድነው የሚሆነው እዚህ ጋር ስኩዌር ስለሆነ ሬቱ 3 ስኩዌር ታይም ወይም 9 ታይም ነው የሚሆነው ይሄ የሚሆነው ኦርደሩ ስንት ሲሆን ኦርደሩ 2 ሲሆን ኦርደሩ 2 ሲሆን ኮንሰንትሬሽኑን ደብል ባረግን ቁጥር ትሪፕል ባረግን ቁጥር ምን ያህል ነው የሚሄደው ስኩዌር ስኩዌር ጊዜ ነው የሚያባዛቸው ኦርደሩ 1 ሲሆን ያው ዘ ፓወር ኦፍ 1 ጊዜ ነው ሁለት እጥፍ ስናደርግ ኮንሰንትሬሽኑን ሬቱም ሁለት እጥፍ ይሆናል 3 እጥፍ ስናደርግ ሬቱም 3 እጥፍ ይሆናል በተመሳሳይ እና ኦርደሩ 0 ሲሆን ያው ማንኛውም ቁጥር ሁለት እጥፍ ስናደርግ 2 ዘ ፓወር ኦፍ 0 ያው ተመልሶ 1 ነው 3 ዘ ፓወር ኦፍ 0 ተመልሶ 1 ነው ሁለት እጥፍም 3 እጥፍም ብናደርግ ኮንሰንትሬሽኑ ሬቱ ምንድነው ኮንስታንት ኖ ቼንጅ ሬቱ ላይ ቼንጅ አይኖረውም ስለዚህ 0 ኦርደር ላይ ኮንሰንትሬሽኑን ደብል ብናደርግም ትሪፕል ብናደርግም ሬቱ ምንድነው አይቀየርም አንቼንጅድ ነው ለምን ዘ ፓወር ኦፍ 0 ስለሆነ ኮንሰንትሬሽን ወይም ኦርደር 0 ማለት ዘ ፓወር ኦፍ 0 ስለሆነ ፈርስት ኦርደር ማለት ዘ ፓወር ኦፍ 1 ስለሆነ ኮንሰንትሬሽኑን ደብል አደረጋችሁት ማለት ሁለት እጥፍ አደረጋችሁ ማለት 2 ዘ ፓወር ኦፍ 1 ፓወሩ አይደል ኦርደሩ 2 ዘ ፓወር ኦፍ 1 ደብልድ ነው የሚሆነው እንደገና ትሪፕል አደረጋችሁ ማለት 3 እጥፍ አደረጋችሁ ማለት ነው አይደል ኦርደሩ 1 ከሆነ 3 ዘ ፓወር ኦፍ 1 3 ትሪፕል ይሆናል ሬቱ ነገር ግን ሰከንድ ኦርደር ሲሆን ሰከንድ ኦርደር ማለት ፓወሩ 2 ነው ማለት ነው ኮንሰንትሬሽኑ ደብል ከሆነ ሁለት እጥፍ ከሆነ ሁለት ላይ ስኩዌርስ እናደርገው ስንት ይሆናል አራት ይሆናል ኳድራፕል ይሆናል ኮንሰንትሬሽኑ ትሪፕልድ ካረግነው 3 እጥፍ ካረግነው ሰከንድ ኦርደር ስለሆነ ፓወሩ 2 ስለሆነ 3 ስኩዌር 9 9 ጊዜ ይሆናል እንደዛ ያለ ስኩዌር ሰከንድ ኦርደር ሲሆን እንደዚህ ይሆናል ስለዚህ ይሄን ልዩነት መረዳት እንችላለን ምሳሌን እዚህ ጋር እንይ ዘ ኬሚካል ኪኔቲክስ ኦፍ ዘ ሪአክሽን ሪአክሽን እዚህ ጋር አለ እንደምናየው እዚህ ጋር ኬሚካል ሪአክሽን አለ እና was studied at 18 kelvin temperature 18 kelvin ተደርጎ ነው የተጠናው እና the initial pressures of the reactants individually and finding the initial reaction rates vary ያደረገው ምንድነው pressureቸው ነው pressureቸው ሲቀያየር reaction rateቸው ምን እንደሚሆን ነው የሚነግረን ይሄ ቴብል ከቀድሞ በconcentration ነበር ያያየን ያለነው አሁን በpressureም ማየት እንችላለን ችግር የለውም እና pressure initial የsodium ኦክሳይድ ፕሬሸር ኢኒሻል መጀመሪያ ላይ 1630 ነው 1630 በነበረ ጊዜ የኦክሲጅን ፕሬሸር ይሄን ያህል ነው እና የሬቱ ፕሬሸር ወይም የሬቱ
بريشر بير سكند وين فتنته يرياكشنو فتنت ايهن يحل نبر بريشر بير سكند سيلكا انا بريشرون صوديوم صوديوم مونوكسيدن من سنارك دبل سنارك ازيغا 1630 نبر ወደ 3260 መጣ አይደል ደብል ሆነ ያ ማለት እዚህ ጋር ኦክሲጅኑ ኮንስታንት እንደነበረ የማንን ደብል ስናረክ የናይትሮጂን ሞኖክሳይድን ደብል ስናረክ ሬቱ ምን ሆነ እዚህ ጋር 6 ከነበረበት ወደ 24.5 ምን ሆነ ከ6 ወደ 24.5 ማለት ኳድራፕል ሆነ ወይም አራት እጥፍ ሆነ መጀመር ፍጥነቱ እና ሌላ ደግሞ ምን ማየት እንችላለን ከቴብሉ እንደገና ሶዲየም ሞኖክሳይድ ፕሬሸሩ ኮንስታንት ሆኖ ኤና ሲ ላይ ያለውን ስናይ ፕሬሸሩ ተመሳሳይ ነው ኦክሲጅንን ቼንጅ ስናረግ ከ 630 ወደ 3260 በስንት ጥፍ ነው ፕሬሸሩን የጨመርነው የኦክሲጅንን በሁለት ጥፍ ሲ 630 ሲባዛ 2 3260 ስለሆነ ስንቀይር ሬቱ ምን ሆነ ከ 6.13 ወደ 12.2 ምን ሆነ ደብል ሆነ ስለዚህ አሁን መረዳት ያለብን የመጀመሪያው ጥያቄ የሚለው what is the order of reaction with respect to each reactant እያንዳንዱ ሪአክታንት እዚህ ጋር sodium monoxide እና oxygen አለ በእያንዳንዱ የእያንዳንዱ ሪአክታንት order of reaction ስንት ነው የሚሆነው ስለዚህ መጀመሪያ የsodium monoxide ኬዝ እንይ ምንድነው sodium monoxide የሆነው መጀመሪያ ፕሬሸሩ 1630 ነበር ወዴት አደገ ወደ ሶሺ 600 ሶሺ 260 ሲያድግ ኦክሲጅኑ ተመሳሳይ ሆኖ ሶዲየም ሞኖክሳይድ ማለት ናይትሮጂን ሞኖክሳይዱ በደብልድ ሲሆን ሬቱ ምንድነው የሆነው ደብልድ ነው የሆነው በዚህ ጊዜ ማለት ኳድራፕልድ ነው የሆነው ሪአክታንቱ ደብል ሲሆን ወይንም የሆነ ሪአክታንቱ ደብል ሲሆን ሬቱ ደብል የሚሆን ከሆነ ወይም የሪአክታንቱ ፕሬሸር ደብል ሲሆን እንትኑ ሬቱ ኳድራፕል የሚሆን ከሆነ ይሄኛው ኦርደር ስንተኛ ኦርደር ነው ብለናል ስንተኛ ኦርደር ነው የሚሆነው ሁለተኛ ኦርደር ነው ለምን እዚህ ጋር ሪአክታንቱ ናይትሮጂን ሞኖክሳይድ ነው ናይትሮጂን ሞኖክሳይድ ምንድነው ያደረግነው ደብል ነው ያደረግነው ደብል ስናረገው ሬቱ ምንድነው የሆነው አራት እጥፍ ነው የሆነው ስለዚህ 2 ዘ ፓወር ኦፍ ስንት ነው አራት የሚሰጠን 2 ዘ ፓወር ኦፍ 2 ነው አራትን የሚሰጠን ስለዚህ ፓወር ደግሞ እዚህ ጋር ምንድነው ለኛ ኦርደር ነው ስለዚህ በናይትሮጂን ሞኖክሳይድ ጊዜ ኦርደሩ ምንድነው 2 ነው የሚሆነው ስለዚህ በናይትሮጂን ሞኖክሳይድ ጊዜ ኦርደሩን 2 እንላለን ያው የሬትን ኢኩዌሽን ለማጻፍ ነው ሬት ኢኳል ቱ k times ያው ያሉት ሪአክታንቶች ናይትሮጂን ሞኖክሳይድ እና ኦክሲጅን ነው ስለዚህ ናይትሮጂን ሞኖክሳይድ ላይ 2 ነው ኦክሲጅን ጊዜ ደግሞ ኦርደሩ ስንት ነው? እኔ ኦክሲጅን የሚቀየርበትን ናይትሮጂን ሞኖክሳይድ ኮንስታንት ሆኖ ኦክሲጅን የሚቀየርበትን ለማየስ ሞከር ናይትሮጂን ሞኖክሳይድ A እና C ላይ ኮንስታንት ነው ኦክሲጅን A እና C ላይ ስናይ A ላይ 1630 ነበር C ላይ 3260 ሆነ ምን ሆነ? ኦክሲጅን ፕሬሸር ኦፍ ኦክሲጅን ደብል ሆነ ፕሬሸር ኦፍ ኦክሲጅን ደብል ሲሆን ሬቱ A ላይ 6.13 ነበር C ላይ ወደ 12.2 ከ6 ወደ 12 ማለት 6.13 ጊዜ 2 ነው 12.2 የሚሰጠው ስለዚህ ምን ሆነ 2 እጥፍ ነው የሆነው ምን ሆነ ሬቱ ፕሬሸር ኦፍ ኦክሲጅንን 2 እጥፍ ስናደርገው ሬቱም 2 እጥፍ ነው የሆነው ስለዚህ 2 እጥፍ ስናደርገው 2 እጥፍ የሆነው ኦርደሩ ስንት ስለሆነ ነው የኦክሲጅን ዘ ፓወር ኦፍ 1 ስለሆነ ነው 2 ዘ ፓወር ኦፍ 1 ነው 2 ነው የሚሰጠው ስለዚህ የኦክሲጅን ኦርደር ስንት ነው 1 ስለዚህ ኦርደር ኦፍ ኦክሲጅንን ምን እንላለን 1 ስለዚህ የሪአክሽኑ ፎርሙላ ምንድነው የሚሆነው r = k times concentration of nitrogen monoxide times oxygen እዚህ ጋር ተዋለች እንዳረሱ ስለዚህ ኦኬ የናይትሮጂን ሞኖክሳይድ 2 ነው ኦርደሩ 2 ነው የኦክሲጅን ደግሞ ኦርደሩ አንድ ነው እዚህ ይሄን ስንጽፍ ይቅርታ እዚህ ጋር ኮንሰንትሬሽን ብዬ ነው የጻፍኩት ሬት ኢኳል ቱ k ታይም እዚህ ጋር ኮንሰንትሬሽን ሳይሆን ከፕሬሸር ጋር ያወራን ስለሆነ ፕሬሸር ኦፍ ሶዲየም ሞኖክሳይድ ኦርደሩ 2 ነው እና ፕሬሸር ኦፍ ኦክሲጅን ኦርደሩ 1
ስለዚህ እዚህ ጋር ከፕሬሸር ጋር ያወራን ስለሆነ ፒፒ ብለን መጻፍ ነው ያለብንና ያ ኮንሰንትሬሽን የምንለው ኮንሰንትሬሽኑ ሲሰጠን ነው ወይም ኮንሰንትሬሽን ስንጠየቅ ነው። ሌላው ቢ ላይ የጠየቀን what is the value of the rate constant? የሬት ኮንስታንት ማለት ኬ የኬ ዋጋ ስንት ነው ነው ያለ ያገኘነው ሬት ፎርሙላ ምንድነው? ሬት ኢኳል ቱ ኬ ታይም ፕሬሸር ኦፍ ሶዲየም ሞኖክሳይድ ስኩዌር ታይም ፕሬሸር ኦፍ ኦክሲጅን ነው። ስለዚህ ኬን ለማግኘት ምን እናደርጋለን? ሁለቱንም ሳይድ በፕሬሸር ኦፍ ሶዲየም ሞኖክሳይድ ስኩዌር ፕሬሸር ኦፍ ኦክሲጅን ይሄኛውንም በፕሬሸር ኦፍ ሶዲየም ሞኖክሳይድ ስኩዌር ፕሬሸር ኦፍ ኦክሲጅን እናካፍላለን። ይሄ በዚህ ሲጠፋ ኬን እናገኛለን። ስለዚህ ኬ ምንድነው የሚሆነው ፎርሙላ ሬት ኦቨር ፕሬሸር ኦፍ ሶዲየም ሞኖክሳይድ ስኩዌር ታይምስ ፕሬሸር ኦፍ ኦክሲጅን። እሺ ሬቱን የት እናገኛለን? እዚህ ጋር ካሉን ከሶስቱ መስመሮች ከኤ ከቢ ከሲ አንዱን ወስደን ስንሰራ ሶስቱም ተመሳሳይ መልስ ነው የሚሰጠው። ለምሳሌ ኤን ወስዳችሁ ብትሰሩ እዚህ ጋር ያለው ሬት ስንት ነው? 6.13 ታይም 10 ዘ ፓወር ኦፍ ማይነስ 8። ስለዚህ k equal to ሬቱ ስንት ነው? 6.1 ስንት ነው? 6.1 3 ሲባዛ 10 ዘ ፓወር ኦፍ ማይነስ 8 6.1 3 ሲባዛ 10 ዘ ፓወር ኦፍ ማይነስ 8 ኦቨር ፕሬሸር ኦፍ ሶዲየም ሞኖክሳይድ ስንት ነው? እዚህ ጋር 1630 እዚህ ጋር ቶር ፐር ሰከንድ ነው ዩኒቱንም እያያችሁ። እዚህ ጋር ቶር ፐር ሰከንድ ነው። ከዛ እዚህ ፕሬሸር ኦፍ ሶዲየም ማለት ፕሬሸር ኦፍ ናይትሮጂን ሞኖክሳይድ 1630 ነው። ስለዚህ እዚህ ስኩዌር ስላለ ስኩዌር እናደርገዋለን እና ዩኒቱ ምንድነው? የፕሬሸር ቶር ነው። ስለዚህ እዚህ ጋር 1630 ቶር እናደርገውና ስኩዌር እናደርገዋለን። የፕሬሸር ኦፍ ኦክሲጅን ስንት ነው? የሱም 1630 ነው። ስለዚህ የፕሬሸር ኦፍ ኦክሲጅንም 1630 ቶር ይሆናል። እና ፕሬሸሩን ይሄን ለዚህ ስናካፍል ይሄን ከታች ያለውን 1630ን ስኩዌር አድርገን በ1630 አባስተን በካልኩሌተር ለዚህ ስናካፍል የሚሰጠን ቫልዩ ይሄን ይመስላል። እና ይሄ ምንድነው የኬ የሬት ኮንስታንቱ ዋጋ ነው። ፍሮም ኤክስፐሪመንታል ኦብዘርቬሽንስ ኢን 1889 ስቫንቴ አርሄነስ ኦብዘርቨድ ዳት ኤ ማቴማቲካል ሪሌሽንሺፕ ኮኔክትስ ስቫንቴ አርሄነስ የሚባል ሰው አክቲቬሽን ኢነርጂን፣ ቴምፕሬቸርን፣ ሬት ኮንስታንትን እነዚህን ኮኔክት የሚያደርግ ሂሳባዊ ወይም እነዚህን የሚያገናኝ ማቴማቲካል ሪሌሽንሽፕ የሚሰጥ ኮኔክት የሚያደርግ ቀመር አገኘ ወይም ኦብዘርቭ አደረገ እና ይሄ ሪሌሽንሽፕ አርሄነስ ኢኩዌሽን በመባል ይታወቃል። እና ሲጻፍ ምንድን ነው ሬት ኮንስታንት ኬ ኢኳል ቱ ኤ ታይም ኢ ዘ ፓወር ኦፍ ማይነስ ኢኤ ኦቨር አርቲ ነው የአርሄነስ ኢኩዌሽን። ኬ ምንድን ነው? ሬት ኮንስታንት ነው እዚጋ ያለው ኬ። እንደገና ኤ ኮንስታንት ናት። እዚህ ጋር ያለው አር ደግሞ አይዲያል ጋስ ኮንስታንት ነው። ቲ ቴምፕሬቸር ነው። ኢኤ ማለት አክቲቬሽን ኢነርጂ ነው። በሆነ ኬሚካል ሪያክሽን ውስጥ ያሉ አክቲቬሽን ኢነርጂ፣ ቴምፕሬቸር፣ ሬት ኮንስታንት እንዴት እንደሚገናኙ ወይም ግንኙነታቸው ምን እንደሆነ በካልኩሌሽን ሊያሳይ ነው የሞከረው። እና ኤ ምንድን ነው? ኮሬክት የሚያደርግ ነው። ፍሪኩዌንሲ ኦፍ ኮሊዥንን ኮሬክት የሚያደርግ አሁን ኬሚካል ኢኩዌሽን ኬሚካል ሪያክሽን ሲካሄድ በውስጥ ባሉ ነገሮች ሞለኪውሎች ወይም ውስጥ ባሉ ኮምፓውንዶች መሀል ኮሊዥን ይኖራል፣ መጋጨት ይኖራል እና ፍሪኩዌንሲው ድግግሞሹ የመጋጨት ድግግሞሹን ለማስተካከል የሚጠቅም ነው። እና ሌላ ደግሞ the necessity for proper orientation in effective collision effective የሆነ ኮሊሽን ወይም አሪፍ የሆነ ኮሊሽን እንዲኖር የሚያስተካክል ነው ኤ የምንለው ፋክተር። እና ሌሎችም አዘርዛን አክቲቬሽን ኢነርጂ ዛታር ሲግኒፊካንት ኢን ኢፌክቲቭ ኮሊዥን ኢፌክቲቭ ነው ወይም ውጤታማ ኮሊዥን ነው በምንለው ኮሊዥን ውስጥ እዛ ሪአክሽን ውስጥ ከአክቲቬሽን ኢነርጂ ውጭ ያሉትን ሚና የሚጫወት ነው ይሄ ኤ የምንለው። እና ስለዚህ ከዚህ ከአርሄነስ ኢኩዌሽን ምን ማውጣት እንችላለን?
بزي equation بهلتوم سايد logarithm logarithm سنساتو من تنميونو log k equal to log a times e the power of minus ea over rt لذي هي مالتهم مالتهم لذي قال log a سيبازا log e نو تباستوال a نا e تباستوال أسرن يكفل لي log grand متاكوت log a times b كتبال من مالتنو log a plus log b كمالت قال تمسا ساين دهونا اي تاتشوال لذي قال كتبازو logون لولدتو من ساتنا اندم اندمر اي تانا سلازي زي جام تمسا ساين لوغن تنقسم نتكم لذي قال log a plus log e the power of minus ea over rt هنا انت قال زي قال e the power of minus ea over rt power على زي قال ويم exponent على بلوغ مسارات السرين يكفل انت مارا جود log x the power of a كتب على جو power ما انو a نو عدل power ودي تيدا وده coefficient هنا ما هي دي جلال a time log x مالت انشلالن باورون كوفشن ترغن ما بازات انشلالن سلازي زيغا log a log a زيغا minus e a over rt باور وده في سيمتا minus e a over rt كزا زيغا ماني كرا log e times log e يهونا زيغا دمو log e مالت log e k 1 over 2.303 gar tamasasay no weydem akul selezi log e bota sin takka ziga log e alle log e minus e over rt times 1 over log e malat 1 over 2.303 malat no selezi ihe malat demo ማማረስ ነው እዚህ ጋር log a ሲቀነስ ea over r time 2.303 እናመጣ 2.303 ወደዚህ ብናመጣ ከዛ እዚህ r አለ time t ማለት እንችላለን ወይ time t ነው እዚህ ጋር 1 over t ብለንም መጻፍ እንችላለን እንደፈለግነው ስለዚህ ይሄንን ወደፊት እናመጣው ማለት ነው minus ea over 2.303 r times 1 over t ማለት ነው ይሄኛው part ከዛ እዚ log ያለ plus log a ከማለት ጋር እኩል ይሆናል ማን log k log k ከዚ ጋር እኩል ይሆናል ስለዚህ እዚ equation ላይ ስናይ ማንን constant እዚህ ጋር reaction constant ማለት rate constant ከ activation energy ጋር ከ temperature ጋር ያላቸውን ግንኙነት ነው የሚያሳየን activation energy ሲጨምር ee activation energy ሲጨምር rate constant k ምን ይሆናል activation energy ጨምር ማለት ምንድነው እዚህ ጋር negative ነው ይሄ part ይሄኛው part ጨምረ ማለት ነው የኛው ፓርት ጨመረ ማለት ትልቅ ቁጥር ሆነ ነገር ግን እዚህ ኔጌቲቭ ቁጥር ስላለ ኔጌቲቭ ትልቅ ቁጥር ማለት ምንድነው ትንሽ ቁጥር ነው ስለዚህ ይሄኛው ፓርት ምን ይሆናል ዲክሪዝ ያደርጋል አክቲቬሽን ኤነርጂ ጨመረ ማለት k ወይም ኮንስታንቱ ምን ይሆናል ሬት ኮንስታንቱ ዲክሪዝ ያደርጋል እንደገና እዚህ ጋር ቴምፕሬቸር አለ ቴምፕሬቸር ጨመረ ማለት እዚህ ጋር 1 ኦቨር t ሆኖ አይደል ያለው 1 ኦቨር t ሲሆን የቲ ቫልዩ እየጨመረ በሄደ ቁጥር ምንድነው የሚሆነው ይሄ አንድን ለትልቅ ቁጥር ስናካፍል ትንሽ ቁጥር እየሆነ ነው የሚሄደው ቴምፕሬቸሩን እየበዛ ሲሄድ አንድን ለትልቅ ቁጥር ስናካፍል ትንሽ ቁጥር እየሆነ ነው የሚሄደው እዚህ ጋር ደግሞ ኔጌቲቭ አለ ኔጌቲቭ ትንሽ ቁጥር ማለት ምንድነው መጀመሪያ ከነበረው ትልቅ ነው ስለዚህ ኬያችን ምን ይሆናል ወይንም ኮንስታንታችን ሬት ኮንስታንታችን ቴምፕሬቸር ሲጨምር ሬት ኮንስታንታችንም ይጨምራል
سلازي activation energy ك rate constant كاري اللو قلنا منا تينو activation energy سيجمر rate constant دي كان سال temperature سيجمر rate constant من هنا يجمرال ويم rateو يجمرال يا reaction temperature سيجمر activation energy سيجمر rate constant عند مي كان نسمو زي قال كذي equation من الردة أشي تمساسة equation هنو temperature سيكاير ويم at different temperature chemical reaction مني مسألة ويم rate constant مني مسألة المسألة دي K equal to AE time A is the power of minus E A over RT RT temperature one temperature one لاي بيهون temperature one لاي rate constant one نو يميون للا rate constant تو دمو AE the power of minus EA over R time temperature 2 يتلاقي temperature 1 إنها temperature 2 يا مالك temperature 1 سنكايرو rate constant 2 من الدمي مطاح لما وقف اللقاء من النار قال زيها K2 لا K1 بمحكف المسرات انشلال K2 over K1 يا مالك ratio عشو K2 سنتتفنو يا K1 سنتتفنو يميلون ratio لمانيات K2 over K1 سنسرا K2 من دنو زيها يلو AE time AE is the power of minus EA over RT2 no over K1 demo AE the power of minus EA over R time temperature 1 سلازي زيغا A با A تفال من هنا لزيغا K2 over K1 K2 سيكافل لا K1 كل هنا زيغا E E بيزا شو تمساساي بيز አላቸው ሁሉ ጊዜ ኤክስፖነንሻል ፋንክሽን ላይ እንደምታውቁት a the power of x over a the power of y ከተባላችሁ በዛቸው ተመሳሳይ ስለሆነ አንዱን ቤስ ወስዱና ፓወራቸውን over ስለተካፈለው ፓወራቸውን እንቀንሳለን የላይኛው ፓወር a ከx ላይ y እንቀንሳለን ስለዚህ እዚህ ጋ ሁለቱም e ያሉ በዛቸውን e እንወስድና the power of የላይኛው ፓወር minus EA over R time T1 no sick ns yetachin yo sent no minus EA over R time T2 no selezi yenyo mun yonal K2 over K1 no yeserran yalle no ekul yonal E is a power of ziga minus EA minus EA over R times T1 አለ እዚህ ጋር ማይነስ ታይ ማይነስ ፕላስ ይሆናል ፕላስ ኢኤ ኦቨር አር ታይምስ ቲ 2 ይሆናል ስለዚህ ይሄ ማለት ደግሞ ኢዘ ፓወር ኦፍ ይሄን ወደፊት ቦታ ስናቀያይረው ኢኤ ኦቨር አር ታይም ቲ 2 እዚህ ማይነስ አለ ማይነስ ኢኤ ኦቨር አር ታይም ቲ 1 ከማለት ጋር እኩል ይሄ ማለት ደግሞ ኢዘ ፓወር ኦፍ በሁለቱም ላይ ተመሳሳይ ኢኤ አለ አክቲቬሽን ኤነርጂ ኦቨር አር የሚለው አለ ኦቨር አር አለ ሁለቱም ኮማን ስንወስድ እዚህ ጋር ማን ይቀራል 1 ኦቨር T2 ይቀራል 1 ኦቨር T2 ሲቀነስ እዚህ ጋር 1 ኦቨር T1 ይቀራል ስለዚህ ይሄ K2 ኦቨር K1 ማለት ከምን ጋር እኩል ይሆናል እዚህ ጋር ከመጣነው ጋር እኩል ይሆናል k2 over k1 የሚለው equation ወይንም ደግሞ ከፈለግን k2 over k1 equal to e the power of እዚህ ጋር ea over r times እዚህ ጋር 1 over t2 minus 1 over t1 ማለት 1 over t2 ሲቀነስ 1 over t1 ማለት ምን ከማለት ጋር እኩል ነው t2 t1 lcm t1 times t2 ነው በዚህታቸውን እንወስድና t1 t2 ለ t2 t1 ጊዜ 1 t1 ከዛዚ ማይነስ አለ ማይነስ t1 t2 ለ t1 t2 ጊዜ 1 t2 ይሆናል t1 t2 over t1 times t2 ከማለት ጉሩ ጋር ይሄ ማለት ይሄ ነው ስለዚህ ዜጋ t1 t2 t1 t2 over t1 times t2 ብለን እንደዚህ መጻፍ እንችላለን
እንደዚህ ኢኩዌሽኑን መጻፍ እንችላለን። ከፈለግንም ደግሞ በሁለቱም ሳይድ ሎግ ወስደን ሎግ k2 ኦቨር k1 equal to በዚህ log e to the power of minus e over r times t1 minus t2 over t1 times t2 እንዲህ ከሆነ እዚህ ጋር e to the power of ይሄ power ነው አይደል? ስለዚህ በሎግ ህግ መሰረት ፓወሩ coefficient መሆን ይችላል። ስለዚህ ወደ coefficient ስንወስድ እዚህ ጋር ሶሪ እዚህ ጋር ማይነስ ያለው ማይነስ የለው ማይነስ የለው ea over r ብቻ። ስለዚህ ወደፊት ea over r ከዛ እዚህ t1 minus t2 over t1 time t2 ሲባዛ log ያለ እዚህ ጋር log e ይሆናል። log e ማለት ደግሞ ስንት እንደሆነ እናቃለን 1 over 2.303 1 over 2.303 ነው። ስለዚህ ያንን ስንጠቀም ይሆናል activation energy over r gas constant times t2 t1 minus t2 over t1 times t2 times log e ማለት 1 over 2.303 ይሆናል። ስለዚህ 2.303 ወደፊት ስናመጣ ea over 2.303 r times t1 minus t2 over t1 times t2 ይሆናል። ይሄን የሚሆነው ማለት ነው log k2 over k1 ነው። log k2 over k1 እንደዚህ ልናገኝ እንችላለን። ስለዚህ log k2 over k1 ምን ይሆናል? ማይነስ ኢ ይካልን እዚህ ጋር t2 ማይነስ t1 ነው የሚሆነው። እዚህ ጋር ደግሞ ፖዚቲቭ ኢ ከሆነ t1 ማይነስ t2 ነው የሚሆነው። እኔም በሰራሁት መጻፉም የሰራነው ተመሳሳይ ነው። እዚህ ጋር t1 ማይነስ t2 ከሆነ እዚህ ጋር ፖዚቲቭ ነው የሚሆነው። እዚህ ጋር t2 ማይነስ ቦታውን ከቀየረ እዚህ ጋር ኔጌቲቭ ይመጣል። ስለዚህ መጻፉ ከt2 t1ን እየቀነሰ ስለሆነ ነው አክቲቬሽን ኤነርጂ ኔጌቲቭ ብሎ የያዘው። እና ሁልጊዜ ቴምፕሬቸር ስንሰራ ኤክስፕረስ መደረግ ያለበት በከልቪን ነው። ጥያቄ ላይ ሲሰጥ በሴልሺየስ ሊሰጠን ይችላል። ወደ ምን መቀየር አለብን? ወደ ከልቪን መቀየር አለብን። እና ኤነርጂ ደግሞ በጁል መጻፍ አለብን። እና r 8.314 ነው። r ኮንስታንቱ ወይም ጋስ ኮንስታንቱ አይዲያል ጋስ ኮንስታንቱ ይሄን ያህል ነው። እዚህ ጋር ኤግዛምፕል 4.5 የሚነግረን እዚህ ጋር ያለው ዲኮምፖዝድ ሲሆን ነው ወይም ተርማል ዲኮምፖዚሽን በሙቀት ዲኮምፖዝ ሲሆን ይሄንን ሪዛልት ይሰጣል። ያን ዲኮምፖዝ እናደርግ የተጠቀመው አክቲቬሽን ኢነርጂ ይሄን ያህል ነው እና በ600 ኬልቪን ቴምፕሬቸር ነው እና ሬት ኮንስታንቱ ይሄን ያህል ነበር። ዳስ ዘ ሪአክሽን ሬት ደብል ዊዝ ኤ 10 ዲግሪ ራይዝ ኢን ቴምፕሬቸር ሆልድ ፎር ዚስ ሪአክሽን። ቴምፕሬቸሩ በ10 ዲግሪ ቢያድግ እዚህ ጋር 600 ኬልቪን ነበር ይሄ ቴምፕሬቸር 1 ብለን እንይዛለን። ስለዚህ ቴምፕሬቸር 2 በ10 ሲያድግ ማለት ስንት ሲሆን 610 ኬልቪን ሲሆን ሬት ሪአክሽኑ ወይም ሪአክሽን ሬቱ ደብል ይሆናል ወይ? ያ ማለት እዚህ ጋር ያለው ሪአክሽን ሬት ሬት 1 ነው ማለት ነው። ስለዚህ አዲሱ K2 ነው። K2 ደብል ይሆናል ወይ ብሎ ነው የጠየቀን። ስለዚህ እንደዚህ ለዲፈረንት ቴምፕሬቸሮች የምንጠቀመው ፎርሙላ አለና የትኛውን ፎርሙላ ይሄን ሎግ k2 over k1 equal to ይሄኛውን ፎርሙላ እዚህ ፎርሙላ ላይ ተክተን k2 የሚመጣውን ቫልዩ እናገኛለን። k1 አለን፣ አክቲቬሽን ኤነርጂ አለን፣ ቴምፕሬቸር 2 አለን፣ ቴምፕሬቸር 1 አለን። ሁሉንም ስንተካው log k2 over k2ን አናቆም k2 ነው እየፈለግን ያለ ነው። k1 ስንት አለን? 1.99 ሲባዛ 10 to the power of 8 አለን። ከዛ አክቲቬሽን ኤነርጂ ስንት ይኖረናል? እዚህ ጋር 2.14 ታይም 10 to the power of 5 አለን አክቲቬሽን ኤነርጂ። እሱን ተክተን ኦቨር እዚህ ጋር 2.303 አለ። አር ደግሞ እንደምናውቀው ኮንስታንት 8.314 ነው። ከዛ ቴምፕሬቸር 2 ስንት ነው? 610 ሲቀነስ ቴምፕሬቸር 1 600 ኦቨር t1 ታይም t2 610 ሲባዛ 600 ይሄንን በካልኩሌተር ስንሰራው ስለዚህ
ይሄኛውን ቶታል አፓስተንስ እናከፍል እንደዚህ ይሰጠናል 0.3043 ይሰጠናል log k2 over ይሄ ስለዚህ እዚህ ጋር log አለ ይሄኛው ያለውን log ለማጥፋት በመንደነው እናባዛው በአንቲ log 10ኛ ክፍል እንደተማርን ይሄኛውን ሳይድ በአንቲ log አባዛ ይሄኛውንም ሳይድ በአንቲ log እናባዛለን log አንቲ log logን ያጠፋል ምን ይቀራል k2 over 1.99 ሲባዛ 10 the power of 8 equal to ስንት ይሆናል አንቲ log of 0.3043 ሁለት ይሰጣል ስለዚህ ይሄ ምን ማለት ነው k2 ሲካፈል እዚህ ጋር 1.99 ማለት k1 ነው k2 over k1 ስንት ነው ሁለት ነው ያ ማለት k2 equal to 2 times k1 ነው ማለት ነው የk1 እጥፍ ነው ወይም ደብል ነው ያ ማለት k2 equal to 2 ጊዜ k1 ስንት ነው 1.99 ሲባዛ 10 the power of 8 እና ያንን ስናባዛው ምን ይሆናል እዚህ ጋር 2 ሲባዛ 1.99 አራት ይሆናል እና ይሄ የሚያሳየው ምንድነው k2 የk1 እጥፍ እንደሆነ ወይም ቴምፕሬቸሩ በ10 ዲግሪ ራይስ ሲያድግ ወይም ሲያድግ ምኑ እንደሚጨምር ነው ሬት ኮንስታንቱ እንደሚጨምር ነው የሚነግረን እዚህ ጋር ኤክሰርሳይዝ 4.7 ላይ የሚለው given activation energy ተሰጥቶናል የሱክሮስ ሃይድሮላይሲስ ሲደረግ እዚህ ጋር 10 the power of 8 ሳይሆን 108 ነው 108 ታይም 10 the power of 3 ኪሎ ጁል ፐር ሞል ነው activation energy compare the rate constant of this reaction at 37 degree centigrade with the rate constant of the same reaction at 27 degree centigrade አሁን ቴምፕሬቸር የተለያየ ቴምፕሬቸር ነው የሰጠን ይሄን ቴምፕሬቸር 1 ብለን ብንይዝ ይሄኛውን ቴምፕሬቸር 2 ብለን ብንይዝ ቴምፕሬቸር 1 ላይ ያለው ሬት ኮንስታንት k1 k1ን ቴምፕሬቸር 2 ሲሆን ካለው ከሬት ኮንስታንት ከk2 ጋር አነጻጽሮ ነው የሚለው ያው ከላይኛው ላይ ባየነው ፎርሙላ መሰረት መስራት ነው ምን log k2 over k1 የሚለውን ከዛ k2 over k1ን ስናገኝ እያነጻጸርናቸው ነው ቴምፕሬቸር አለን አክቲቬሽን ኤነርጂ አለን ሁለት ቴምፕሬቸር አለን ስለዚህ ቀጥታ ከላይ ባለው ፎርሙላ መተካት ነው ይሄኛውም በተመሳሳይ ቴምፕሬቸሩን የ47 ዲግሪ ሴንቲግሬድ ሲሆን ከ37 ዲግሪ ሴንቲግሬድ ካለው ቴምፕሬቸር ጋር አነጻጽሮ ነው በዚህ ጊዜም በተመሳሳይ መልኩ መስራት ነው እና ይሄንን ስናይ አክቲቬሽን ኤነርጂ እንደዚህ እንደተሰጠን አይተናል እና ቴምፕሬቸር በምንድን ነው የተሰጠን በዲግሪ ሴንቲግሬድ ነው የተሰጠን ከላይ መታስታውሱ ከሆነ ቴምፕሬቸር በምንድን ነው መሰራት ያለበት በከልቪን እንደሆነ ነግሮናል ስለዚህ ሴልሺየስን ወደ ከልቪን ለመቀየር 273 እንደምንደምር እናውቃለን ሴልሺየስ ላይ ዲግሪ ሴልሺየስ ላይ 273 ስንደምር ከልቪን ይሰጠናል ቴምፕሬቸር 1 310 ይሆናል 27 ዲግሪ ሴንቲግሬድ ማለት ደግሞ ቴምፕሬቸር 2 300 ከልቪን ማለት ነው ስለዚህ አሁን ማንን ነው የምናነጻጽረው k2ን ከk1 ጋር ወይም k2 over k1 እናገኛለን በምን በፎርሙላው እዛ በተሰጠን ፎርሙላ እና እዚህ ፎርሙላ ላይ ተከተል መስራት ነው አክቲቬሽን ኤነርጂ ቴምፕሬቸር 1 ቴምፕሬቸር 2 አር ተሰጥቶናል ስለዚህ ቀጥታ ተከተን ማባዛት እሺ እዚህ ጋር ኔጌቲቭ አክቲቬሽን ኤነርጂ ማለት ኔጌቲቭ 108 ታይም 10 the power of 3 አለ over 2.303 ታይም r እዚህ ጋር 8.31 አለን ሲባዛ t2 minus t1 ማለት t2 እዚህ ጋር 300 አለን t1 310 300 ሲቀነስ 310 ኔጌቲቭ 10 ነው ከልቪን ኦቨር t1 ታይም t2 ማለት 300 ሲባዛ 310 300 ታይም 310 ይሄ ስንት ይመጣል እሺ እዚህ ጋር ያለው 108ን በሳይንቲፊክ ኖቴሽን ስንጽፍ ምን ይሆናል 1.08 ታይም 10 ስኩዌር ነው የሚሆነው ከዛ እዚህ 10 ኪዩብ ያለው ሁለቱም ሲባዙ 10 ዘ ፓወር ኦፍ ስንት ይሆናሉ 5 ይሆናሉ ስለዚህ እዚህ ጋር 1.08 ታይም 10 ዘ ፓወር ኦፍ 5 ነው የሚሆነው ኦቨር ኔጌቲቭ 1 አለ 2.303 ታይም 8.31 ታይምስ እዚህ ጋር ኔጌቲቭ 10 ሲካፈል 300 ጊዜ 310 93000 ይሆናል
ይሄኛው አጠቃላይ ፓርት አባስተን ስናካፍል 0.6068 ይመጣልናል። ይሄ ማለት log k2 over k1 ማለት ነው። ስለዚህ ይሄ ማለት ነው ሁለቱንም ሳይድ ሎጎ እንዲጠፋ በአንቲሎግ እናባዛለን። አንቲሎጎን ሲያጠፋ k2 over k1 equal to antilog of negative 0.6068 ይመጣል። ካልኩሌተር ላይ አንቲሎግ ኦፍ ኔጌቲቭ 0.6068 ስንሰሩ 1 ኦቨር 4 ነው የሚመጣው። ስለዚህ k2 ኦቨር k1 ምን ይሆናል? 1 ኦቨር 4 ይሆናል። ይሄን ክሪስ ክሮስ ስናደርግ 4 ታይም k2 ከk1 ጋር k1 ጊዜ 1 k1 equal to 4 ታይምስ k2 ያ ማለት k1 ቴምፕሬቸር 1 ላይ የነበረው ሬት ኮንስታንት ምን ይሆናል? ቴምፕሬቸር 4 ላይ የነበረው ማለት ቴምፕሬቸር 2 ላይ ከነበረው 4 እጥፍ ይሆናል። ቴምፕሬቸር 1 ስንት ነበር? ላይ ስንሰራ ቴምፕሬቸር 1 37 ዲግሪ ሴንቲግሬድ ላይ የነበረው ሬት ወይም k1 በ27 ካለው በስንት ይበልጣል ነው? በ4 እጥፍ ይበልጣል ወይም 4 ጊዜ ፈጣን ነው የሚል ነው። ሁለተኛው ላይ ያለውንም በተመሳሳይ መንገድ መስራት ይቻላል። እዚህ ጋር ያለው ሶስተኛው ፕሎት የግራፍ ኦፍ log k versus 1 over t log k አለ ኮንስታንቱ log k versus 1 over temperature ይሄንን ግራፍ እንድንስል ነው የሚናገረን። log k ማለት ምን ማለት ነው? -EA over 2.303R ታይም 1 over t ያለ ከዛ ፕላስ log a ማለት እንደሆነ አውቀናል። ይሄን ስለዚህ እዚህን ግራፍ ስንሰራ ሎኬን ቨርቲካል ላይ 1 over t የዋን over t እና የሎኬን ግራፍ ስራ ነው የሚለው እና ከቴምፕሬቸር ጋር ያለውን ግንኙነት k ሬት ኮንስታንት ያለውን ግንኙነት ለማሳየት ነው። መጀመሪያ 1 over t 0 ሲሆን እዚህ ጋር 1 over t ቴምፕሬቸር አለ። 1 over t 0 ሆነ ማለት ይሄኛው ፓርት በሙሉ 0 ሆነ ማለት ነው። ይሄኛው ፓርት በሙሉ 0 ሆነ ማለት ደግሞ ማን ነው የሚቀረው? log a ነው የሚቀረው። ስለዚህ 1 over t 0 ሲሆን እዚህ ጋር ከማን ጋር እኩል ነው? ከlog a ጋር ነው እኩል። ከዛ በኋላ የlog k value ምን እያለ ነው የሚመጣው? 1 over t እየጨመረ በሄደ ቁጥር የlog k value እየቀነሰ ነው የሚሄደው። ለምን? 1 over t ጨመረ ማለት 1 over t እየጨመረ ሄደ ማለት t ምን ሲሆን ነው 1 over t የሚጨምረው? t ሲቀንስ ነው። 1ን ስለሚያካፍል t ትንሽ ሲሆን 1 over t እየጨመረ ይሄዳል። ይሄ 1 over t ጨመረ ማለት ደግሞ እዚህ ጋር ኔጌቲቭ ስላለ ኔጌቲቭ ትልቅ ሊሆን ነው። 1 over t ትልቅ ሲሆን እዚህ ኔጌቲቭ ስላለ በኔጌቲቭ ሲባዛ ይሄኛው ፓርት ኔጌቲቭ ትልቅ ቁጥር ሊሆን ኔጌቲቭ ትልቅ ቁጥር ላይ log n ስንደምር ምንድነው? ትንሽ ነው። ኔጌቲቭ ትልቅ ማለት ትንሽ ስለሆነ ምን ይሆነ? እየቀነሰ ይሄዳል ወደ ታች። የlog k versus 1 over t ግራፍ ስሎፑ ይሄንን ይመስላል እዚህ ስዕል ላይ የምታዩት።